ሰላም ጤና ስጥ ልንውዲ ቴሌቪዥን ተመልካቾቻችን እንግዲህ በዚህ ሳምንት ወደ እናንተ የሚደርሰው ወቅታዊ በዚህ ሳምንት የተከሰተውን አንገብጋቢና አሳሳቢ ጉዳይ ወደ እናንተ ይዞ ለመምጣት ተዘጋጅተን ጨርሰን ወደ እናንተ ቀርበናል ከእናንተ ጋር የምንቆየው ኒያማኒል ሌቢሶ እንዲሁም ባልደረባ ሮማን ክልል በጋራ በመሆነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬ ስለምናነሳው ርስ ትንሽ ሀሳብ ለመስጠት ለኩሪፍቱ መካከል ነው ዛሬ የምንወያየው ሀሳቦችንም የምናነሳው ወደ እናንተም የምናደርሰው ማለት ነው ኩሪፍቱ የተፈጠረውን ጉዳይ አብዛኛዎቻችሁ በተለያዩ የሚዲያ መንገዶች እንደሰማችሁ ባለሙሉ ተስፋ ነኝ እና ምንድ የተፈጠረው የሚለውን ሀሳብ ትንሽ እናነሳለን እንደሚታወቀው ከ36 ዓመት በፊት በወቅቱ በነበረው መንግስት ለቃሌቱ ቤተክርስቲያን ሁለንተናዊ አገልግሎት እንድትሰራበት የተሰጠ ቦታ እንደሆነ እናውቃለን ብዙ የቤተክርስቲያን መሪዎች አገልጋዮች እንደ ነው እንደ ክርስቲያኖች ገዳም የሚቆጠር ነው የኩሪፍቱ ማዕከል ክርስቲያኖች ማለት ነው የቃሌት ቤተክርስቲያን ብቻ ሳይሆን ብዙ ቤተ እምነቶች እዚህ መጥተው ተጠቅመዋል ቲኔጆች ተምረዋል አዳጊ ወጣቶች ወጣቶች የመዝናኛ ጊዜያቸውን በክረምት ያሳለፉበት ለየት ያለ ቦታ ነው ብዙ ወጣቶች በኢትዮጵያ ቤተክርስቲያን ውስጥ ያሉ ለየት ያለ ተውስታ በዛ አላቸው ብዬ አስባሉ አብዛኞቹ ስልጠናዎች እዛ ተካሂደዋል የትምህርት ጊዜ ነበረ ቤተክርስቲያን አንድ ላይ ረዥም የአገልግሎት ጊዜን አመትን ያሳለፉ ሰዎች ለመዝናናት ራሳቸውን ለማየት ለመጸለይ የሚሄዱበት ቦታ ነው ከዚህም ደግሞ ባሻገር ለክርስቲያኖች ከሰጠው አገልግሎት በተጨማሪ ደግሞ በነበረ ሁለንተናዊ አገልግሎት የልጆች ማሳደጊያ በመሆን ከፍተኛ አስተዋጽኦን ሰርተዋል የአረንጓዴ ልማትን በመስራትም እንደ አርያ የሚጠቀስ ነው በከተማው ቤተክርስቲያኒቱ ወደዛ ቦታ ስትመጣ አሁን የነበረውን አይነት አረንጓዴ ገጽታ አልነበረውም በአካባቢ ጥበቃ አንጻር ቤተክርስቲያኒቱ የሰራችው ስራ በጣም ከፍተኛ ነው እና እንደዚህ አይነት ቦታ ነው ኩሪፍቱ ብዙ የተባለለት ቦታ ነው በያዝነው ዓመት እና ትንሽ እናስታውሳችሁ ብለን ነው እና ይህ ቦታ ቤተክርስቲያኒቱ በሚገባ አላለማችን በሚል ምክንያት ለባለሀብቶች ለግለሰቦች ለመሰጠት እንቅስቃሴ ተጀምሮ ነበረ ያንን በተመለከተም ደግሞ ቤተክርስቲያን ነቅታ ማንቃት አለባት በሚል ሳምንታትን የፈጀ የገቢ ማሰባሰቢያ ፕሮግራም በቃልዊት ቤተክርስቲያን የተለያዩ ቦታዎች ሲኬድ ቆይቶ ነበር ኩሪፍቱን እናልማ በሚል ዘመቻ ማለት ነው በዚህም በዋና ጽፈት ቤት በተለያዩ ዲፓርትመንቶች የሚሰሩ ሰዎች ገቢ ለማሰባሰብ ፕሮግራሙ ብለው ወደ ተለያዩ አካባቢዎች በመሄድ እዚህ የነበረውን ስራ ገጥተው ማለት ነው የተለያዩ እንቅስቃሴዎችን ሲያደርጉ ነበር በዚህም ውስጥ ተሳታፊ እንደነበራችሁ ባለሙሉ እምነት ነኝ በቃላዊስ ቤተ ውስጥ ሆናችሁም ወይ ደግሞ በሌሎች የወንጌል አማኞች ቤተ እምነቶች ውስጥ ታዲያ ይሄ ብዙ የተደከመለት ብዙ የተለፋለት እና ብዙ ገቢ ማሰባሰብ የተደረገለት ብዙ የታቀደበት ብዙ የተጸለየበት ብዙም የተጸለየለት ደግሞ የኩሪፍቱ ማዕከል ከፍተኛ አደጋ በዚህ ሳምንት ተጋርጦበት ነበረ እና ይህን ጉዳይ በተመለከተ ነው የዛሬ የወቅታዊ ርዕሰ ጉዳያችን የሚሆነው ማለት ነው በዚህ ውስጥ የአብያተ ክርስቲያናት ካውንስል የሰጠውን መግለጫ እንመለከታለን ከዛ በተጨማሪ ደግሞ በተለያዩ ሚዲያዎች በሴኪላር ሚዲያዎች ማለትም መንፈሳዊ ባልሆኑ ሚዲያዎች ስለ ቃልይወት ወይ ስለ ኩሪፍቱ ማዕከል የተሰሩትን መረጃዎች ወደ እናንተ የምናደር ሲሆናል ማለት ነው አብራችን ቆዩ የምናነሳው ርዕስ የሁላችንም ጉዳይ ነው ሁላችንም ልንመለከተው ሁላችንም ሊያሳስበን ሁላችንም ሊያንገበግበን የሚገባውን ጉዳይ ነው ዛሬ የምናነሰው ማለት ነው ዛሬ በሚኖረን ቆይታ ስለ ኩሪፍቱ ማዕከል ላይ የደረሰው ስላለው ጉዳይ የበለጠ ጠለቅ ያለ መረጃ እና እውቀት ይኖራቸኋል ብለን እናምናለን ማለት ነው እንግዲህ ሮማን እንዴት አለፈ ሳምንቱ ሳምንቱ ቆንጆ ነበረ ማኔል እንደው ከነሳው ሀሳቦች ተነስቼ ትላንት እናንተም ከዋና ጽፈት ቤት ሀላፊዎች ጋር አብራችሁ ወደ ኩሪፍቱ ማዕከል የሄዳችሁበት ሂደት አለና ያን ሂደት እንደው ታነሳለን እሺ እንግዲህ በትላንትና ሁለት ማለትም አምሌ አራት የተፈጠረው ነገር ለማንሳት በኩሪፍቱ ማዕከል ላይ እየተደረገ ያለውን ጉዳይ እንሰማለን ማለት ነው ከትላንት ወዲያ በነበረው ነው የተነገረን ወደ ሀምሌ ሶስት አካባቢ በታጠቁ አካል ላይ ሰዎች በኮሪፍቱ መጥተው ያለምንም ህጋዊ ማስረጃ ወይም ደግሞ ወረቀት የተወሰነውን ክፍል ማጠር እንደጀመሩ የሚናገር መረጃ ይደርሰናል ስለዚህ ያንን ተከትለን ነው ከኢትዮጵያ ቃለስ ቤተክርስቲያን ዋና ጻፊ ዶክተር ስሞን ሙላት እንዲሁም ከምክትል ዋና ጻፊ ዶክተር ኤርሚያስ ማሞ ጋር በመሆን ከየው ቴሌቪዥን ሁለት ሰዎች እኔና ባልደረባይ ለምለም ተክሉ ደግሞ በካሜራ የተፈጠረ ያለውን ጉዳይ ለተመልካቾቻችን ለእናንተ ለኩሪፍቱ ባለቤቶች ለኩሪፍቱ መካከል ባለቤቶች ያለበትን ደረጃ ምን የተፈጠረ እንደሆነ ለማሳወቅ ነበር የሄድንበት አላማ አላማውም ደግሞ የሄድ ኦፊስ ብቻ አይደለም ሄድ ኦፊስ የሚወክለው ከ ሚሊዮን በላይ ህዝብ አለ ያንዳለ ህዝብ ኩሪፍቱ ሆነ ነገር በተደረገ ቁጥር ያን ማወቅ መብት አሉ ብለን እናምናለን እንደ ህይወት ቴሌቪዥን ያንን መረጃ ወደ እናንተ ለማድረስ ነበር ስንሄድ የሄድንበት አላማ የነበረው ሁኔታ አፈናፋኝ እንዳልነበረ ትንሽ የሚያመላክቱ ነገሮች ነበሩ አንደኛ ጋቤ ያልነበረም ጉዳዩ መሄድ ያለበትን ሂደቶች ተከትሎ አይደለም እየተከናወነ የነበረው ብቻ ከዚህ በማልዳ ተነሳን እዚ ይመስለኛል ከሶስት ሰዓት በፊት የደረስን ይመስለኛል በደረስንበት ሰዓት ኦልሞስት እኛ ፕሮዳክሽን የነበረን ሰዎች አልወረድንም ከመኪና ግን የእኛ መኪና እንደደረሰ ከኛ ተከትለው የታጠቁ አካላት መጡና ቀጥታ እኔ ይዤ የነበረውን ቦርሳ ፈተሹ እዛ ውስጥ ለቢሮ የምንጠቀምባቸው ፒሲዎች እና የምንጠቀምበት ፒሲ እና ካሜራ ነበረ ሶሱ ተፈተሸና ተወሰደ የነበረው ሁኔታ ቀድመን እዛ ከመድረሳችን በፊት እንደ ሳይሆን እየመጣነ እንደሆነ የሚታወቅ ወይ ጥቆማ የደረሳቸው ነበር የሚመስለው ቀጥታም ደግሞ ካሜራ ፍለጋ ነው የገቡት ሌላ ተጨማሪ ጥያቄ አልነበረም እና እንደዚህ አይነት ነበረ የነበረው ሁኔታ ያን ከተደረገ በኋላ የቤተክርስቲያን ንብረት እንደሆነ ያዝነው ንብረት ተገልጾ ከኛ ጋር እንዲቆ የተደረገ ከዛ በኋላ በአንድ መኪና ነበር ሁላችንም የነበር ነው ከዚህ ከሄድ ኦፊስ የነበርን ሰዎች ከዋና ጽፈት ቤት ሄድን ሰዎች ስለዚህ ወደ ምንም አይነት ቀረፃ ማድረግ አትችሉም የሚል ሀሳብ ይነሳል ያ ጉዳይ ነው ትንሽ ሰው ከመሪዎቻችን ያስቆጣው ጉዳይ እንዴት ያለ ፈቃድ ትቀርጻላቸው የሚል ነበር ጉዳዩ ንብረትነቱ የኩሪፍቱ መካከል ለቃለ ቤተክርስቲያን ነው እና እንዴት በራሳችን ቤት በራሳችን ንብረት ቀረፃ እንከለከላለን ማንንስ ነው ደግሞ የምናስፈቅደው የራሱን ቤተ እምነት አንድ መሪ ለመጎብኘት የሚያገለግልበትን የሚመራበትን ቤተ እምነት ለመጎብኘት ለምንድን ነው ፈቃድ የሚያስፈልገው የሚለው ጉዳይ እዛ ትንሽ የንግግር ልውውጦች ነበሩ ከዚያም በኋላ እንግዲህ እኛ ወደ ነበርንበት መኪና እንደ ታጣቂ ገብቶ እንዲያጅበን ተደርጎ 14 ወደሚባል የፖሊስ ጣቢያ አካባቢ እንወሰዳለን ከተወሰድን በኋላ ወደ ቢሮ አልከተቱንም እዚያው በረ ላይ ቆምንና ድጋሚ ንግግር ተጀመረ ማለት ነው ስለዚህ እያደረጋቸው ያለው ነገር ህጋቢ አይደለም የሚል ሐሳብ ከነሱ ይነሳ ነበር እንዴት ትቀርጻላቸው የሚለውም ልክ አይደለም ግን ቀረጻም ደግሞ አልጀምርንም ውስጥ ገብተን ገና ከመኪና ሳኖር ነበር ያወጡን በዚያ አማካኝነት መሪዎቻችን የሚወክሉትን ህዝብ እየተናገሩ እኛ የህዝብ ተወካዮች ከጀርባችን ህዝብ የምታደርጉትን ነገር ተጠንቀቁ ብለው ነበር ምክንያቱም እንደ አይነት ነበር ነገር እዩ እና እንደሚታወቀው ከተማዋ በአስቸኳይ ጊዜ አዋጅ ላይ አደለም ያለችው ስለዚህ የህግ አካላት መጥተው ያለ ፈቃድ መፈተሽ እና እንዲሁም ደግሞ አንስተው ወደ ፖሊስ ጣቢያ መውሰድ አይችሉም እና ይህ ሲደረግ እንደዚሁ ነው የተደረገው ማለት ነው ያም ጉዳይ ትንሽ ቁጣን ቀስቃሽ ነበር ትንሽ በስሜት የሞላ ንግግር ነበረ ሆኖም የወሰዱን የህግ አካላት እኛ ከበላይ አካል ታዘን ነው የምናውቀው ነገር የለም ሄዳችሁ ከንቲባዎቹን አናግሩ ይለዋል ግን ከላይ ያዘዛቸውን አካላት ጋር እንዲያገናኙ ሲጠየቁ ደግሞ ለዚን ፈቃደኛ አልነበሩም። አንዳንድ እዚህ ጉዳይ ላይ ቀጥተኛ ተሳታፊ የነበሩ ሰዎችም ስማቸውን እንኳን ለመናገር ድፍረት አልነበራቸው ማን ትባላላችሁ እናንተ እነማናችሁ ለሚለው ጥያቄ ማለት ነው እና በተቻለ መጠን በእኔ አስተውሎት በእኔ ትዘብት እዚ አካባቢ እኛን ወደዛ ቦታ የወሰዱን ሰዎች እዛ ነገር ውስጥ ስማቸው እንዲካተት አልፈለጉም ወይም ደግሞ ድርሻው እንደሌላቸው እና የተባሉትን ብቻ የሚያደርጉ ሰዎች እንደነበሩ ለመናገር ሲሞክሩ ነበር ከዚያም በኋላ ወደ ከንቲባው እንድንሄድ ነበር ሀሳብ የቀረበልን ለጥቂት ጊዜ በዛ ቆይተን ለመምጣት ነው የተገደድ ነው ማለት ነው እንግዲህ ከደህንነት ሁኔታ አንፃር ነው ለተመልካቾቻችን የሚያደረስናቸው ምስሎች በስልክ የተቀዱ ናቸው ካሜራ ይዘን ነበር ግን በነበርንበት ቦታ ካሜራ አውጥቶ ነገሮችን ለመቅዳት የነበረው ደህንነት ትንሽ አስኪ ስለነበረ ነው ወደ ሚዲያ እንዳይወጣ እየተደርገ ያለው ነገር ወደ ሚዲያ እንዳይወጣ የተቻለ ጥረት ተደርጎ ነበረ እንግዲህ የሀምሌ አራት የትላንትናው ቀን ቆይታችን ይመስላል መልካም እንግዲህ አማንኤል እዛ የነበራችሁ በኩሪፍቱ ማዕከል የነበራችሁ ቆይታ ሰፋ ያለ ጊዜ እንደነበራችሁ የነበረውንም ሁኔታ የዘገብክበት ሂደት ነበረ እሱንም ተመልክተናል ተመልካቾቻችንም ደግሞ ይህንን መረጃ በቀጥታ እየደረሳቸው ሁኔታ አለ ይህን ያህል ተጽዕኖ ቢደረግም መረጃዎች እንዳይወጡ ቢደረግም ግን አሁን ላይ የኢትዮጵያ ካውንስሉም ያወጣው የጋዜጣዊ መግለጫ አለ ይህንን ማስመልክቶ ደግሞ ብዙ ሚዲያዎች ሰፋ ያለ የሚዲያ ሽፋን እየሰጡበት ያለበት ሂደት አለ ይህንም ለመታዘብ ችለናል ሰፋ ያለ የሚዲያ ሽፋን ከሰጡ መካከል ማህበራዊ ሚዲያንም ጨምሮ ነው የኢሳት ቴሌቪዥን እንዲሁም ናሁ ቴሌቪዥን ቲግቫ ኢትዮጵያ ሰፋ ያለ በማህበራዊ ሚዲያቸውም ጨምሮ ሰፋ ያለ መረጃ ያስተላለፉበት ሂደት አለ ከዚህ መካከል ከአንድ ሚሊዮን 3 00 በላይ ተከታይ ያለው ቲግቫ ኢትዮጵያ የካውንስሉ መግለጫን አስመልክቶ ትኩረት አድርጎ የዜና ሽፋን ሰጥቷል ከዚህ በጥቂቱ ለተመልካቾቻችን እንደው ብናደርስ በኢትዮጵያ ቃለቤት ክርስቲያን ኩሪፍቱ ማዕከል ላይ የቢሹፍቱ ከተማ አስተዳደር ይህ ህገ መንግስታዊ እሰት እየፈጸመ እንደሆነ የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ማሳወቁንም እየተናገረበት ሂደት አለ አሁን እንግዲህ የቲክቫ ይህንን መረጃ ሲያወጣ እንደ ዋናነት መሰረት የተጠቀመው የኢትዮጵያ ቤተክርስቲያናት ካውንስል ያወጣውን መግለጫ ነው በዚህም ውስጥ ቤተክርስቲያኒቱ ለፍርድ ቤት ጉዳዩን አቅርባ በፍርድ ቤት ተፈርዶላት የኩሪፍቱ ማካከል ሙሉ በሙሉ ይዛው የነበረው ዞታ የእርሷ እንደሆነ እንደተረጋገጠ አንስቶ ነበረ የከተማ አስተዳደሩ የግንባታ ሂደትን ደሞሆን ብሎ እያስተጓጎለ በመሆኑ ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት ቀርቦ በከፍተኛ አመራር ደረጃ ኮሚቴ አቅሮ እየታየ እንዳለም ደግሞ ይህን አሳውቋል በዚ አጋጣሚ አሁን ያለው ጉዳይ አቤቱታ እስከ ጠቅላይ ሚኒስተር ቢሮ ደስ ደርሶ የዛን ምላሽ እየጠበቀ ያለበት ሰዓት ነበረ አምሌ 3 ደግሞ 2016 ዓ ም የከተማ አስተዳደሩ ጋር የከተማ አስተዳደሩ የቤተ ክርስቲያኒቱ ቲዞታ ውስጥ ወታደሮችና የማሌት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ በማስተላለፍ ህገወጥ ተግባር እንደፈጸመ ካውንስሉ ማሳወቁንም ቲክቫ አውጥቷል ማለት ነው ይህም ከአንድ ሚሊዮን በላይ የቴሌግራም ተከታዮች ባሉት ነው የሚዲያ መስመር ውስጥ በጣም ብዙ ሰዎች እንደደረሳቸውና እንዳዩት እንደተመለከቱት ባለሙሉ ተስፋ ስለዚህ ጉዳይ በዚህኛውም ወጥቷል ማለት ወደ ሌሎቹ የሚዲያዎች ማለፍ እንችላለን ሌላው የሚዲያ ሽፋን ከሰጠው መካከል አንዱ ናሁ ቴሌቪዥን ነው ናሁን ቴሌቪዥን ሰፋ ያለ በካውንስሉ ላይ ልክ እንደ ቲግባ ኢትዮጵያ ካውንስሉ ያወጣውን መግለጫ አስመልክቶ ነው የሰጠው ሌላው የቴሌቪዥን ጣቢያ አንዱ የኢሳት ቴሌቪዥን የዘገበበት ሂደት አለ ይህንን ጉዳይ አስመልክቶ የዜና ሽፋን ነው የሰጠው የኢሳት ቴሌቪዥን በቢሾፍቱ የኮሚኒኬሽን ተጠሪ የሆኑትን ኢብራሃም ሁሴንን በስልክ ለውውጥ ደውሎ ያነጋገረበት ሂደት አለ ነገር ግን የተሟላ ምላሽ የሰጠበት ሂደት እንዳልነበረ ለመታዘብ ችለናል ካውንስሉ ያወጣውን መረጃ ሰምተን ለዛ ምላሽ እንሰጣለን ብለው ነው ያሉት ኢብራሂም ሁሴን ወደ ተመልካቾቻችን ይህንን መረጃ ተከታትለን ተመልሰን እንገናኛል የቢሾፍቱ ከተማ አስተዳደር አባ ሺ ካሬ ህጋዊ የሆነ የይዞታ መሬት በህገወጥ መንገድ ወስዶብኛል ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ገለጸ በመሆኑም መንግስት እነዚህ ህገወጥ አካላትን ከድርጊታቸው ሊያስቆም እንደሚገባ ካውንስሉ ጠይቋል ሰላማዊት ሙልጌታ ተጨማሪ አላት የኢትዮጵያ ቃለ ህይወት ቤተ ክርስቲያን በኢትዮጵያ ከ98 አመታት በላይ መንፈሳዊ መንፈሳዊና ሌሎች የልማት ስራዎችን ስትሰራ የቆየች የእምነት ተቋም መሆኗ ይታወቃል ቤተ ለምታከናውናቸው ስራዎች ይረዳ ዘንድ በተለያዩ ክልሎች በህጋዊ መንገድ ማዕከላቷን እያለማች መሆኑ ተገልጿል የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጽፈት ቤት ኃላፊ ፓስተር ጌትነት ለማ በቢሾፍቱ ከተማ የማዕከሉ የሆነ አባ ካሬ ሜትር የይዞታ መሬት የከተማ አስተዳደሩ ወጥ መንገድ ለግ እንደግለሰብ መስጠቱን ገልጸዋል የኮሪፍቱ ማዕከል በህጋዊ መንገድ ለቃለ ህይወት ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ክርስቲያኒቱ ይዞታ ላይ አርባ ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት ይህ ህገ መንግስታዊ በደል ፈጽሞብናል ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለአመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን አንድ ቤተ እምነትን ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን አምስት ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል ኃላፊው አክለም ጉዳዩ በፍርድ ቤት ውሳኔ የተሰጠው ቢሆንም የሚመለከተው አካል ግን ተቀብሎ ሊያስፈጽም አለመቻሉን አመልክተዋል። ይህን ተግባር የሚፈጽሙ አካላት ሆም ብለው የሀገሪቷን ሰላም የሚያውቁ መሆናቸው ሊታወቅ እንደሚገባ ጨምረው ገልጸዋል። የፍርድ ቤት ዛሳ አይቀበልም የብሸፍቱ ከተማ አስተዳደር ስለዚህ መንግስትን ነው የወክለው ካል እኛ አሁንም በሙሉ ሀሳባችን የምንለው እዛ ጋር ያለው አስተዳደር በልማት ስም በልማት ስም ሀገር እያለማው ነው በማለት ከግል ኢንቨስተሮች ጋር በመሻረክ ለግል ጥቅማቸው ኪሳቸውን ለማደለብ ህዝብን ከመንግስት ጋር በማጣላት ህዝብን በመንግስት ላይ እንዲነሳሳ በማድረግ ሰላም በሀገር እንዳይሰፍን ሰላም እንደ ህዝብ ህዝቡ የሰላም አምባሳደር እንዳይሆን ቅሬታ በህዝብ ውስጥ እንዲያድር በማድረግ ሆን ተብሎ ተቀነባብሮ የሚሰራ የጥቂት ሰዎች ቅንብር እንደሆነ ነው የምናስበው ህዝብን ለማገልገል የተሰጣቸው ስልጣን ያላግባብ በመጠቀም ህገወጥ ተግባራትን የሚፈጽሙና የሀገርና የዜጎችን ሰላም የሚያውኩ አካላትን መንግስት ከወዲሁ ማስቆም እንዳለበት ፓስተር ጌትነት አሳስበዋል በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች እና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በመጠቀም በሚጠቀሙና እና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በብሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቅ ስራ የተሰራ በመሆኑ መንግስት አስቸኳይ ምላሽ እንድሰጠን በታላቅ አክብሮት እየጠየቅን ጉዳዩን በየወቅቱ በየጊዜው የተከታተል ለሚዲያ ይፋ የምናደረግ መሆኑን አሳውቃሉ ኢሳት ነጻ የህዝብ ሚዲያ የቢሾፍቱ ከተማ አስተዳደር ኮሚኒኬሽን ሀላፊ ለሆኑት አቶ ኢብራሂም ሁሴን ጉዳዩን አስመልክቶ ማብራሪያ እንዲሰጡን የጠየቀ ሲሆን ሀላፊው ይህንን ብለዋል ያው የተናገሩትን ስለማናቅ ደግሞ የተናገሩትን ገና ወስደን ደግሞ በሱ ላይ የዴቭሎፕመንት ሀሳብ እንሰጣለና። የቢሾፍቱ ከተማ አስተዳደር 40 ካሪ ሜትር ክርስቲያን ይዞታ በኃይል መቀማቱን የኢትዮጵያ ወንጌል አማኞች ካውንስል አስታወቀ የቢሾፍቱ ከተማ አስተዳደር የኢትዮጵያ ቃለ ህይወት ቤተ ክርስቲያን ይዞታ የሆነ 40 ሽካሬ ሜትር መሬት በኃይል በመቀማት የቤተ ክርስቲያኑ ይዞታ ውስጥ ወታደሮችን ይዞ በመግባት የቤተ ይዞታ ለግለሰብ በማስተላለፍ ህገወጥ ተግባር ፈጽሞ ብናን ብሏል ይህ አይነቱ ድርጊት በማንኛውም የምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ ነው ያለው ካውንስሉ የኦሮሚያ ክልላዊ መንግስት እንዲሁም ደግሞ የፌዴራል መንግስት ጉዳዩን ተመልክቶ መፍትሄ እንዲሰጥና በከተማ አስተዳደሩ እየተፈጸመ ነው ያለውን ህገወጥ ድርጊት እንዲያስቆም አሳስበዋል ኢሳያስ አሽናፊ ተጨመሪ ያለው የኢትዮጵያ ቃለ ህይወት ቤተ ክርስቲያን የኢትዮጵያ ወንጌል ካውንስል መስራች አባል ከሁለት ሚሊዮን በላይ የሚሆን ምእመን ያላት የእምነት ተቋም መሆኗ ይታወቃል ቤተ ክርስቲያኒቱ ባለፉት 96 አመታት መንፈሳዊ ና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ስትሆን ሁለንተናዊ የልማት ስራ ከምታከናውንባቸው መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሩፍቱ ማእከል ነው የኩሩፍቱ ማእከል በህጋዊ መንገድ ለቃለ ህይወት ቤተ ቤተክርስቲያን እየተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተክርስቲያኒቱ ቦታ ላይ 40 ሺህ ሜትር የሚሆን በኃይል በመቀማት ለሁለት ግለሰቦች በመስጠት ኢገ መንግስታዊ በደል ፈጽሞብናል ስል ካውንስሉ ጉዳዩን አስመልክቶ ባወጣው መግለጫ የቢሾፍቱ ከተማ አስተዳደርን ወቅሰዋል የኮሪፍቱ ማዕከል በህጋዊ መንገድ ለቃለ ህይወት ቤተክርስቲያን የተሰጠ ሰነድ ያለው ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ አርባ ሺህ ካሪ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል ጉዳዩን አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ህይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደትን ሆን ብሎ እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት ማቅረቡንም ካውንስሉ አስታውቀዋል በዚህም በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ እየታየ ባለበት ሁኔታ ሀምሌ 3 ቀን 2016 ዓ ም የከተማ አስተዳደሩ የቤት ክርስቲያኒቱን ይዞታ ውስጥ ወታደሮችንና የመረት አስተዳደር ባለሙያዎችን ይዞ በመግባት ቺካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ በማስተላለፍ ህገወጥ ተግባር ፈጽሞብናል ብሎዋለ። ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ትላንት አምሌ ሶስት ቀን 2016 ዓ ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችን እና ሌሎች የታጠቁ አይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ቺካል በማስቀመጥ የቤተ ክርስቲያናቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል ይህ ሁኔታ ከባድና በወንጌላውያን እምነት ተከታዮች ላይ የተቃጣ ሃይማኖታዊ ጥላቻ ባላቸው ግለሰቦች የተቀነባበረ ነው ያለው ካውንስሉ ከመንግስት ጋር ለማጣላትና ታሪካዊ ቅራኔ ለመፍጠር ሆን ተብሎ እየተሰራ ያለ መሆኑን እንረዳለን ብለዋል ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችንን የሚያግባባን ነው ያለው መግለጫው ለአመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰ የወሰደው እርምጃ አንድ ቤት ክርስቲያንን ሳይሆን አምስት ሚሊዮን የሚሆነውን የወንጌላ ማኝን የሚያሳዝን ተግባር ነው ብለዋል ካውንስሉ በመግለጫው ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለአመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን አንድ ቤተ እምነትን ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል መላው የወንጌላ በዚህ የህልውናችን ጉዳይ ህገ መንግስታዊ መብታችን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችንን ከማቅረብ ባሻገር ፍትህን እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ የምንከፍል መሆኑን እናሳውቃለን ያለው መግለጫው የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ጉዳዩ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብና የወንጌላ ማ እምነት ተከታዮች ላይ ሆን ተብሎ እየተነጣጠረ በመሆኑ ህገ መንግስቱን የጣሰውን ስራ እንዲያስቆም አሳስበዋል በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በመጠቀም በሚጠቀሙና እና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሽማቅ ስራም የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያላግባቡ በሚጠቀሙና የሀገርና የህዝብ ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስትን የጣሰን ስራ መንግስት እንዲያስቆም ጠይቋል ካውንስሉ እንግዲህ ተመልካቾቻችን በሁለቱ የቴሌቪዥን ጣቢያዎች ማለት በናሁና በ ይሳት የተላለፈው መረጃ እነዚህን ይመስላሉ ትንሽ ማስታኪያ ለማድረግ በህናው ሲቀመጥ ከሁለት ሚሊዮን በላይ ይላል እውነት ነው ከሁለት ሚሊዮን በላይ ነው ግን ከአስር ሚሊዮን በላይ አባላት እንዳሏት ቃለት በዚ አጋጣሚ ማሳሰብ እንወዳለን በመግለጫውም ላይ ቁጥሩ ተቀምጧል ማለት ነው ያው በዚ አጋጣሚ ሁለቱም ያነሱት ሀሳብ ወይ ደግሞ እንደመሰረት የወሰዱት የአብያተ ክርስቲያናት ካውንስልን መግለጫ ነው እዚያ ላይ መጋቢ ጌቱ በደንብ ሀሳባቸውን የካውንስሉን ሀሳብ በደንብ አስቀምጠዋል እንግዲህ እነዚህ ኮሪፍቱ ማካከል የተፈጠረው ጉዳይ ወደ በእንደዚህ ሚዲያዎች ወጥቷል ማለት እየተፈጠረ ያለው ነገር የአንዲት ቤተ እምነት ብቻም ጉዳይ አይደለም ማለት ነው የነካ ከሆነ ጉዳዩ ወደ ሀገር የመድረሱ በጣም ከፍተኛ ነው ወንጌላውያንም ደግሞ ከተነኩ ወደ ሀገር ደረጃ ደግሞ የመድረስ ከፍተኛ ነው እና እነዚህን ጉዳዮች መፍታት የሃይማኖት ተቋማትን ማክበር በሀገር ደረጃ ያለው ፋይዳ በጣም ከፍተኛ ነው እንዲሁም ደግሞ እነዚህ ነገሮች በፍትሃዊ መንገድ መፈታታቸው መንግስት እና ህዝብ መካከል ያለውን ግንኙነት የተለሳለሰ ያደርጓል ብዬ ያስባሉ ምክንያቱም እንደዚህ አይነት ጉዳዮች ህግ እየተጣሰ ቀጥታ ሰዎች ህግን እየጣሱ እንደዚህ አይነት ስራዎችን ሲሰሩ ዝም የሚባል ከሆነ ምንም አይነት ምላሽ ከመንግስት የማይደርስ ከሆነ መንግስት ከታችኛው አስተዳደር ያሉ አካላትን ለመግራት የሚያደርገው ምንም አይነት ጉዳይ ከሌለ እንደ ቤተ እምነት እና እንደ ወንጌል አማኞች አማኞች ከመንግስት ጋር ያላቸው ቅራኔ ያሻቅባል ማለት ነው ቅራኔ መፍጠሩ ደግሞ ይፈለጋል አላም አላምንም በግል ስለዚህ ትንሽ ሰምተናል የተባለውን ሀሳብ በካውንስሉ የወጣውን መግለጫ ተመልክቶ አንዳንድ ሀሳቦችን ለማንሳት ፈልጌ ነው የካውንስሉ ከነሳው ሀሳብ መካከል በካንስሉ መግለጫ ከተነሱ ሀሳብ መካከል አንዱ ጥያቄው ልማት ከሆነ ለምን ቤተክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚል ነው ጥያቄው ልማት ከሆነ ለምን ቤተክርስቲያኒቱ እንድታለማ ቅድሚያ አይሰጣትም እና ከቤተክርስቲያን ቦታው ሲወሰድ ቦታ የተወሰደበት ምክንያት የሚሰጠው ምክንያት ቤተክርስቲያኒቱ በዚህ ቦታ በቆየች ቆይታ ቦታውን እንደሚገባ አላለማችም የሚል ነው ቤተክርስቲያኒን ከሰማች በኋላ አሁን እንግዲህ እኔ ማልማት አልፈለኩም አላለችም ወይም ደግሞ የማልማት አቅሙ የለኝም አላለችም ይህንን የማልማት እንቅስቃሴ ለማሳለጥ በሚል ነው የዋና ጽፈት ቤት ሰራተኞች በተለያዩ አካባቢዎች ተበትነው የገቢ ማሰባሰቢያ ስራ ሲካሄድ የነበረው ቤተክርስቲያኒቱ በእውቀት ሊያግዟት የሚችሉ ሰዎችን በንግዘብ ሊያግዟት የሚችሉ ሰዎችን በሀሳብ ሊያግዟት የሚችሉ ሰዎችን አሰባስባ ስራውን ምድ እጇን ሰብስበ ወደዚህ ስራ የገባችው ለማልማት ነው ሌላኛው ይህ ጉዳይ አለማም ተብሎ ሊሰጥ ያለው ለግለሰቦች ነው ይቺ ቤተክርስቲያን የምትወክለው ወደ ከ1 ሚሊዮን በላይ የሆነ ከ ሚሊዮን በላይ የሆነ ህዝብ አለ እና ጉዳዩ የልማት ከሆነ እውነትም የአካባቢ መንግስት የሚያሳስበው ጉዳይ ቦታው መልማቱ ከሆነ እና ቤተክርስቲያኒቱ ለማልማት ፈቃደኛ ከመሆን ባለፈ እርምጃዎችን እየወሰደች ከሆነ ብዙ ርቀቶችን እየሄደች ከሆነ ይህ ጉዳይ የቤተ እምነቱ ጉዳይ እንደሆነ በማሳስብ ያሏትን አቅሞችን እንዳላ አጠናክራ ተጠቅማ ወደ ልማት ለማለፍ እየሞከረች ከሆነ ነው መንግስት እንደዚህ አይነት ሂደት ውስጥ እንደዚህ አይነት ስራ እየተሰራ እንደሆነ ግልጽ በሆነበት እንድንም ሀገር ያወቀው ፀሐይ የመውቀው በሆነበት ሰዓት ላይ ጥያቄው ልማት ከሆነ ለምን ለግለሰቦች ይሰጣል የሚለው ጥያቄ አሁንም ሁለ ሶስ አራቴ ምስ መልስ እስክናገኝ ድረስ የምናነሳው ጥያቄ ይሆናል እና በየትኛውም ቤተ እምነት ላይ መፈጸም የለበትም እና ቤተኛውን ቤተ እምነት ላይ ደግሞ እንደዚህ አይነት ጉዳይ ሲፈጸም ከዚህ በፊት እኔ በግሌ አላስተዋልኩኝም እና ሌላኛው ለምድ የቤተክርስቲያኒቱ መብት ያልተከበረው የሚለውም ሌላ አንዱ ጥያቄ ነው መኬድ ያለበት ህጋዊ መንገድ እንዳለ ለምን አይኬድም ነው ወደ ጠቅላይ ሚኒስተር ጽፈት ቤት ይህ ሀሳብ ተመርቷል ጉዳዩ መፍትሄ እንዲያገኝ ፍርድ ቤት ተኪዶ ቤተክርስቲያኒቱ የፍርድ ቤት ክርክሯን አሸንፋ ቦታ ሙሉ በሙሉ የእሷ እንደሆነ ተወስኖላታል ያ የፍርድ ቤትን ውሳኔ ተጥሶ ታልፏል ይሄ አንድ መሰመር ያለበት ጉዳይ ነው ቤተክርስቲያናችን ቤተእምነቷ መሄድ ያለባትን ንጋይ እርምጃዎች እንዳለ ሄዳለች አሁን ህግ እየተጣሰ ያለው በታችን የመንግስት አመራር በኩል ባለው መስመር ነው እና ይህን ጉዳይ በደንብ እናስተውል ጥሩ ነው ነገር የው እየተወሰደው ያለው እርምጃ ጥያቄው የልማት ነው ወይ የምርም የከተማዋን መልማት የሚያስብ ነው ወይ የሚለውን እንድንጠየቅ ያደርገናል ከልማትም አንጻር ቢነሳ የትኛው ነው ቤተክርስቲያን ውስጥ ረዥም ዓመት ግልጋሎት የሰጠው የሚለውን መጠየቅ ጥሩ ነው እንግዲህ ልጆችን ከማሳደግ ከክሊኒክ ጀምሮ የተለያዩ ስራዎችን በአረንጓዴ ልማት እንዲሁም ምርቶችን በማምረትና ለገበያ በማቅረብ እንግዲህ ይህ ማዕከል በጣም ብዙ ስራዎችን ሲሰራ ቆይቷል ከቆጥሮ ለልማት ቤተክርስቲያኒቱ አትመጠንም ብሎ ማንሳት ጥራኔ አይፈጥርም ወይ ይህን ጉዳይ አላሰቡትም ወይ ማሰብ አስፈላጊ ነው ሌላኛው የኩሪፍቱ ማዕከል በቤተ እምነትም ደረጃ አገልግሎት ሲሰጥ የነበረው ለከተማ ነዋሪዎች ብቻ አልነበረም እንግዲህ በአዲስ አበባ የሚገኙ በተለያዩ ከተሞች የሚገኙ የተለያዩ ቤተ እምነቶች ያንን ቦታ ለስልጠና ይጠቀሙበታል የወንጌል አማኞች አንደኛ ትኩረት ከሆኑ ቦታዎች መካከል አንዱ ነው ይህን በእርግጠኝነትን መናገር የሚችለው ጉዳይ የኩሪፍቱ ማዕከል እንዲለማ የቢሾፍቱ ከተማ አስተዳደር ከሚፈልገው በላይ ቤተክርስቲያን ትፈልጋለች። እና ይህም ቦታ አንድ ለማ ሌሎች ማንኛውም አካል ተንቀሳቀሻለው ከሚለው በላይ ይቺ ቤተ እምነት ተንቀሳቅሳለች በጣም ገንዘብ ለማሰባሰብ ካላት አቅም የተቻለው እንዳለ ሲሞከር ነበር ፍላጎት የለም ማለት አይችልም ማንም ሰው የተሰሩትን ስራዎች እያየ ፍላጎት የለም ማለት አይችልም እና ነገር ግን ይህ ነገር ምድነው የልማት ጥያቄ ሳይሆን የግለሰቦችን ጥቅም ያማከለ እንደሆነ የሚያመላክት መረጃ እየበዛ ነው አሁን እያወራን ያለ ነው እንዲሁ ከግላችን ሀሳብ ተነስተን ሲሆን ባሉት መረጃዎች ማለት ነው ሌላኛው ስለ ሚዲያ ስናነሳ ነው የተከለከለው የሚለውን ጥያቄ ማንሳት አለብን ስለዚህ የሚደረገው ነገር ህጋዊ ከሆነ ሙሉ በሙሉ ምድነው በህገ መንግስት መሰረት የሚካሄድ ከሆነ ለምንድነው መቀረጹ የተፈራው ለምድነው ህዝብ ማወቁ የተፈራው ነው እናንተ እንዳታውቁ የተፈለገው ለምንድነው የማዕከሉ ባለቤቶች የቃለ ህይወት አባላት የወንጌል ማኞች ይህን ጉዳይ እንዲያወቁ ጥረት ሲደረግ የነበረው ለምንድነው የቤተ እምነቱ መሪዎች በገቡበት ሰዓት ቦታውን እንዳይጎበኙ እንዳያዩ ና የሚዲያ አካላት እንዳይቀርጹ የተከለከለው ህጋዊ ከሆነ ይህ ጉዳይ ለምንድነው ነው መተማመን ስሜቱ ዝቅ ያለው የዛ ከተማ አስተዳደር የሚለው ጥያቄ ነው ሌላኛው በቦታው ከነበርኩበት ሰዓት ካስቱ እና ሰዎች እንዲያስተውሉት የምፈልገው ነገር እንግዲህ በነበርንበት ሰዓት ፖሊስ ጣቢያ በር ላይ በቆየንበት ሰዓት በተደጋጋሚ ለከንቲባው ለመደወልና ለማግኘት ሲሞከር ነበረ በጣም የማጉላላት ስራ እየተሰራ ነው ያለው እንግዲህ ታችም ያለው ታዝዥ ነው ይላል ላይም ያለው ሀላፊነት ወስዶ አሁን ለማለት ደግሞ ያድፍረት አልነበረውም የጠቅላይ ሚኒስትር ጽፈት ቤት ውሳኔ ሳይደርስ ነው ደግሞ እንደዚህ አይነት እርምጃዎች እየተከናወኑ ያሉት እና መሸፋፈኑ ለምን አስፈለገ የሚለው ጥያቄ በጣም ወሳኝ ነው ሌላኛው እንግዲህ በተደጋጋሚ ወደ እናንተ በቴሌቪዥናችን ሲደርስ የነበረው በዩቲዩባችንም ደግሞ የምታገኙት በእኛ የሶሻል ሚዲያ መስመሮች የምታገኙት የኩሪፍቱ ማዕከል አስተዳዳሪ የሆነው ወንድ ሜርሚያስ የተናገረውን እንግዲህ መጀመሪያ ምንድነው አጠር ማጠር ሲጀመር ችካል መቸከል ሲጀምር የመጣ ምንም አይነት ህጋዊ የሆነ ወረቀት ከመንግስት አስተዳደሩ አልመጣም ሰዎች መጡ ለኩና ስራ መሰራት ተጀምረ የዛኑ ቀን ማታ ነው እንግዲህ የሰባት ቀን ጊዜ እንዳለ የሚያሳይ ነገር በማግስቱ ማለትም ሀምሌ አራት ትላንትና ወደዛ ስንሄድ ቤተክርስቲያኒቱ ለኮሪደር ልማት ብላ ያስጠጋችው ለኮሪደር ልማት ብላ የመጀመሪ የነበረውን አጥ አፍርሳ ከአምስት ሜትር እስከ አስ ሜትር ደስ ገብታ የሰራችውን አጥር መተው ሲያፈርሱ ነበር ይህም ለመሆኑ ግልጽ የሆነ የህጋዊ ማስረጃ አልነበራቸውም እንግዲህ ቅድም እንዳነሳሁት ነው የሚዲያ አካላትንና መሪዎችንም ደግሞ ከዛ ቦታ ወስደው ወደ ፖሊስ ጣቢያ አካባቢ ሲወስዱ ምንም አይነት የተጻፈ ነገር የላቸውም እንዲሁ በሰው አንድ አካል ባዘዘው ትእዛዝ ብቻ ህጋዊ መስመሩን ሳይከተል ነው ነገሮች እየተካሄዱ ያሉት እና ይህ እንዳለ ለምንድን ነው እያነሳን ያለ ነው ለሆንም ለተመልካቾቻችን ማንሳት እንፈልጋለን ይህ የኩሪፍቱ ማዕከል ጉዳይ አንስተን እንዳለ ሰዓት ለእናንተ እያውራን ያለ ከሚዲያ አንጻር የተነገረውን ነገር ለእናንተ እያስረዳን እያብራራን እየተናገርን ያለንበት ምክንያት ባለቤቶቹ እናንተ ስለሆናችሁ ነው አሁን ይህንን ሲናይ የወንጌል አማኞች ውስጥ ሆነን የምናይ በቃሊት ውስጥ ሆነን ይህን የምናይ ከቦታው ካለን ርቀት አንጻር ወይደግሞ ስለዚያ ብዙ ካለመስማታችን አንጻር የሄድ ኦፊስ ወይደግሞ የቃል ዋና ጽፈት ቤት ሰራተኞች የአመራሮች ጉዳይ ነው ብለን መታሰብ የለበትም እሱ ብቻ አይደለም ይህ ጉዳይ የወንጌል አማኞች ጉዳይ እንዳለ ነው እንዲሁም ለሀገር ሰላም ለሃይማኖት ተቋማት መከበር የሚያሳስበው ሰው እንዳለ በአንክሮ ሊመለከተው የሚገባው ጉዳይ ነው እንግዲህ ይሄ የመንግስት አካል ህጋዊ ያልሆነ ነገርን ወይ ደግሞ ህግ የጣሰን ነገርን እያደረገ ባለበት ሰዓት በዛች ከተማ አስተዳደር ውስጥ ይህ መረጃ ወደ እናንተ እንዳይደርስ የተፈለገው ያንን መረጃ ወስዳችው ለውጥ ማምጣት እንደምትችሉ ስለታመነ ነው በዚህ ጉዳይ ሁላችንም ድምፃችንን ማሰማት አለብን የምንለው ይህ ጉዳይ የሁላችንም ጉዳይ ስለሆነ ነው ስለዚህ እንደ ቤተ እምነት መከበሯን በመንግስት ደረጃ የምናውቀው ይህ ነገር በህጋዊ መንገድ ምናልባት በትክክል ያልተሰሩ ነገሮች እንዳለ ተነስተው ወደ ትክክለኛው መንገድ ሲመለሱ ብቻ ነው እንደ ቤተ እምነት በኢትዮጵያ ውስጥ የሰራችው ስራ በመንግስት ዋጋ እንዳለው ከምንረዳባቸው መንገዶች አንዱ ነው ወንጌል በኢትዮጵያ ውስጥ የሚሰሩት ስራ በሃይማኖት ደረጃ ሊሆን ይችላል በሁለንተና አገልግሎት በመንፈሳዊ ሁኔታ የሚያደርጉት ነገር ተቀባይነት እንዳለው ቫሊዩ እንዳለው መብታቸው እንደ ማንኛውም ዜጋ እንደሚከበር ከሚታዩበት መንገዶች መካከል አንዱ መንገድ ይሄ ነው እና ይህንን ነገሮች ለእናንተ ስናስረዳ አሁን ብዙ ጊዜ የሚነሳ ጉዳይ ነው የኮሪፍቱ ጉዳይ ወደ ህዝብ ከመውጣቱ በፊት ህዝብ ጋር ሳይደርስ በግል ወደ ህዝቡ ሳያወጣ በፊት በግል ነገሮች መፍትሄ የሚያገኙበት መንገድ የተቻለው መንገድ እንዳለ ይሞከራል በዋና ጽፈት ቤት ደረጃ በአመራር ደረጃ በቤተምነቱ አመራሮች ደረጃ የአንዳንድ ርቀት ተኬዶ ተኪዶ ተኬዶ በዚህ አይነት መንገድ ነገሮች አልመለስ ሲሉ ነው በይፋ ህዝቡ እንዲያውቀው የሚደረገው ምክንያቱም አሁን እንዳለ የቤተ ክርስቲያን አመራር ደግሞ እኛም እንዳለንበት ደግሞ የሚዲያ ክፍል የኩሪፍቱ ማዕከል ኃላፊነት የተሰጠን ሰዎች ነን እንጂ ንብረትነቱ የምዕመኑ ነው ንብረትነቱ ህዝብ ነው ንብረትነቱ የወንጌል አማኞች ነው እና ይህንን ተረድተን ሁላችንም በዚህ ጉዳይ እንደማንስማማ በግልጽ ማድረግ በምንችለው አማራጭ እንዳለ በተለይ ደግሞ በሚዲያዎች ማሳወቅ ይጠበቅብናል ማለት ነው እና አሁን በእናንተ ሶሻል ሚዲያ አካውንት በቴሌግራማችሁ በፌስቡካችሁ በኢንስታግራማችሁ በቲክቶካችሁ ይህንን የምትመለከቱ ሰዎች የምትጠቀሙ ሰዎች አሁን ሚዲያዎቹ እናንተ ናቸው አሁን በዚህ ጉዳይ እንደማንስማማ በግልጽ ለአካባቢ መንግስትም ለአጠቃላይም ህዝብ የምናሳይበት መድረክ እናንተ እጅ እና ይህን የእናንተ የሆነውን ንብረት እንደ ወንጌል አማኞች የመጠበቅ ኃላፊነት እንዳለባችሁ እናምናለን ይህንን ስናወራ ነገርየውን ኩሪፍቱን ለቃሌዎት ብቻ አጥረኖ አይደለም እንግዲህ በኩሪፍቱ አገልግሎት የተጠቀመ የቃሌዎት ሰው ብቻ አይደለም ብዙ የወንጌል አማኞች ተጠቅመናል ተጠቅማችኋል እና ሁላችንም ለዚህ ጉዳይ በኩላችንን ድምፅ ልናሰማ ይገባል ማለት ነው እንግዲህ ውድ ተመልካቾቻችን ስለ ኩሪፍቱ ማዕከል እንደ ወንጌል አማኞች ያለንን አቋም ለሌሎች ማጋራት ከእናንተ ከውድ ተመልካቾቻችን የሚጠበቅ ይሆናል እነዚህንም አቋሞቻችንን የሚገልጹ ተንቀሳቃሽ ቪዲዮዎችና ምስሎችን በቴሌግራም ቻናላችን ማግኘት ይችላሉ በተጨማሪም በፌስቡክ እና በቲክቶክ አካውንቶቻችን እነዚህን መረጃዎች ማግኘት የምትችሉ ይሆናል የቴሌግራም ፔጃችን መረጃ ከታችሉ ያስቀምጣላቸዋል በዛ ስም ቴሌግራም ላይ ብትፈልጉን ታገኙናላችሁ በዩትብ ምትከታተ ለሚከታተሉ ሰዎች ዩቲብ ዲስክሪፕሽን ሊንክ እናስቀምጣለን በዚያ ማስፈንጠሪያ በመጠቀም ወደ ቴሌግራም አካውንታችን በመሄድ ክሪፕቱ ያለን አቋም የምናጋራባቸውን ቪዲዎች እና ፎቶዎች ማግኘት ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ